የተወደዳችሁ የGMM ቴሌቪዥን የማለዳ ስንቅ ፕሮግራም ተከታታዮቻችን ሁላችሁንም በያላችሁበት በራሴና የም ፕሮግራም በእንደዚህ አይነት መልኩ ተዘጋጅቶ ወደናንተ እንዲደርስ በሚያደርጉት የስቱዲዮ ባለሙያዎቻችን ስም እንደምናደራችሁ ማለት ፈልጋለሁ። እንደምናደራችሁ ይህ በGMM ቴሌቪዥን ጣቢያ ጧጧት ከማለዳ 12 ሰዓት ከ30 በድጋሚ ደግሞ 1 ሰዓት ተኩል ላይ ወደናንተ የሚደርስ የማለዳ ስንቅ ፕሮግራማችን ነው። በዚ ፕሮግራም የተለያዩ ርዕሰ ጉዳዮችን እያነሳን ጧት ጧት ተመልካቾቻችንን የማስተጣቅ ስራ ከጀመርን ጥቂት ወራቶች አልፈዋል። ዛሬም አንድ የጀመርነውን ርዕሰ ቶፒክ ወደናንተ ከዚህ ሰዓት ጀምሮ ማስተላለፍ ጀምራለሁ። ከዚያ በፊት ይሄን ፕሮግራም እየተከታተላችሁ በዚህ ፕሮግራም ላይ ያላችሁን ጥያቄ ጥቆማ አስተያየት ወደ ቴሌቪዥን ጣቢያው ገጾች የምትልኩ የተለያየ የቴሌቪዥን ጣቢያው ድረገጾች ላይ አስተያየቶቻችሁን የምትልኩ ሰዎችን ይህን ፕሮግራም ለሌሎች ሰዎች እንዲደርሳቸው እንዲያገኙ እምታደርጉ ሰዎችን በዚህ አጋጣሚ ላመሰግናችሁ ፈልጋለሁ። እግዚአብሔር ዘመናችሁን ይባርክ። ይሄንን ካልኩኝ በኋላ ወደ ጀመርነው አንድ ርዕሰ ጉዳይ ዛሬ ይዣችሁ ሶስተኛውን ክፍል ወደናንተ ማቅረብ ጀምራለሁ። እንደምታስታውሱት ከማገልገል ጋር የተያዘ አንድ ርዕሰ ጉዳይ አንስተን ባለፉት ተከታታይ ሁለት ፕሮግራሞች እያየን መተናል። ስለ ማገልገል ነው ያወራን ያለነው። ዛሬ ሶስተኛውን የዚህ ትምህርት ክፍለ ጊዜ ወደናንተ ማቅረብ ጀምራለሁ። የዛሬው መልእክታችን ይሄንን ፕሮግራም በየቤታችሁ ሆናችሁ አሁን ቁርስ እየበላችሁ እየተዘጋጃችሁ ለስራ ከቤት ለመውጣት በዝግጅት ላይ ሆናችሁ ቃያሰናዳችሁ እቤት ደሞ የምትሉ ሰዎች የቤት ጉዳያችሁን በማዘጋጀት ላይ ያላችሁ ሰዎች ልብስ እየለበሳችሁ ያላችሁ ስራ እየሰራችሁ እየተዘጋጃችሁ ለምትከታተሉ ሰዎች የዛሬው መልእክታችን በዮሐንስ ራእይ መጽሐፍ ምዕራፍ 2 ከቁጥር 2 እስከ 5 ያለውን ክፍል ከአገልግሎት ጋር ተያይዞ አንስተን እናያለን። ዛሬ ማገልገል የሚለውን ከስራ ጋር በማያያዝ የምናይበት የመጽሐፍ ክፍል ነው ወደናንተ ማቀርቡ። ደግሜ ክፍሉ ነግራችኋለሁ። መጽሐፍ ቅዱሶቻችሁን አዘጋጅታችሁ በዚህ ማለዳ መልእክቱን ለመታጠቅ በየቤታችሁ በዝግጅት ላይ ያላችሁ ሰዎች የመጽሐፋችን ክፍል ራእይ መጽሐፍ ምዕራፍ 2 ከቁጥር 2 እስከ 5 ያለውን አነሳለሁ። እንደዚህ ይላል፣ ስራህንና ድካምህን ትግስትህንም አውቃለሁ። ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜ ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመው ፍቅርህን ትተሃል። እንግዲህ ከወዴት እንደወደቅ ካስብ፣ ንስሐም ግባ፣ የቀደመውን ሥራህን አድርግ። አለዚያ እመጣለሁ፣ ንስሐም ባትገባ መቅረዙን ከስፍራው እወስዳለሁ ይላል። የሚገርማችሁ እዚህ መጽሐፍ ላይ በተለይ የምፈልገው ክፍል ምን የሚለው ነው? ወደ ቁጥር 5 አካባቢ ይመጣና እንዲህ ይላል፣ ዳሩ ግን ይላል ቁጥር 4 መጨረሻ ላይ፣ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመው ፍቅርህን ትተሃል ይላል። የቀደመው ፍቅር ምንድን ነው ሲባል ቀጥሎ ይፈተዋል። እንግዲህ ከወዴት እንደወደቅ አስብ፣ ንስሐ ግባ። በምንድን ነው ንስሐ ምገባው? ይቀጥልና ሲያስቀምጥ የቀደመውን ሥራህን አድርግ ይላል። የቀደመው ሥራህን አድርግ። የቀደመ ሥራ የተባለው አገልግሎት ነው እዚህ ቦታ ላይ። የዚህን ቃል መፍቻ ላይ ሄዳችሁ በዕብራይስጥም በግሪክም ስታዩት የቀደመው ሥራህን የሚለው ከአገልግሎት ጋር ተያይዞ የተጻፈ ነው። የቀደመው አገልግሎትን አድርግ፣ የቀደመው ሥራህን አድርግ። ይሄ መልእክት የተጻፈለት የዚህ ቤተ ክርስቲያን መልአክ ወይም የዚህ ቤተ ክርስቲያን ባለ ጉዳይ ንስሐ ግባ ይለዋል ጌታ። ንስሐ ግባ። በምንድን ነው ንስሐ የምገባው? ንስሐ የምትገባው የቀደመውን ሥራህን በማድረግ ነው ይላል። ስለዚህ አገልግሎትን ሥራ ብሎ ይፈተዋል። ወገኖቼ አገልግሎት ሥራ ተብሎ ተፈቷል። ይሄ ሰርቪንግ የሚለው ቃል ማገልገል የሚለው ቃል ሥራ ተብሎ ተፈቷል። በዚህ የመጽሐፍ ክፍል ላይ መተን ይሄንን ትርጉም የሚያረጋግጥ ቃል አሁን እንዳነበብነው እናያለን። እንደምታስታውሱት ስለ ማገልገል የመጀመሪያውን ክፍል ሲጀምር እግዚአብሔር ሕዝቡን ያስለቀቀው እንዲያገለግለው ነው። ፈርዖንን ለሙሴ ጌታ ምን አለው? ግባና ፈርዖንን እንደዚህ በለው፣ ያገለግለኝ ዘንድ ሕዝቤን ልቀቅ። እግዚአብሔር ሕዝቡን የሚያስለቅቀው እንዲያገለግለው ነው፣ እንዲሰራ ነው።
ለስራ ነው እግዚአብሔር ህዝቡን የሚያስለቀቀው። እግዚአብሔር ስራ ፈት ህዝብ የለው። በስራ የበረታ ማንነት ያለው ህዝብ ነው የእግዚአብሔር ህዝብ። ስለዚህ እግዚአብሔር ህዝቡን የሚያስለቀቀው ለአገልግሎት ዓላማ ነው፣ ለስራ ዓላማ ነው። እዚህ መጽሐፍ ላይ እንደምታዩት ግን የምነቅፍብ ነገር አለኝ ብሎ ይለዋል። ስለዚህ ንስሐ ግባ ይለዋል። በምንድን ነው ንስሐ ምገባው ሲል የቀደመውን ስራህን አድርግ ይላል። ስለዚህ በፊት ስራ ነበረው ማለት ነው። በፊት አገልግሎት ነበረው ማለት ነው። በፊት አንድ ተግባር ነበረው ማለት ነው። ያንን ተግባሩን ያንን አገልግሎቱን ችላ ላለ ሰው ነው እግዚአብሔር እዚህ ጋር በመልእክት የሚናገረው የቀደመው ስራህን አድርግ። ስራ ብሎ ፈቶታል። ወገኖች አገልግሎት ስራ ነው። ማገልገል ስራ ነው። ባለፈው የመጨረሻ ክፍል ላይ ስንገናኝ ታስታውሱ እንደሆነ በሰኞ ዕለት መልእክቴ እንደዚህ ብዬ ተናግሬ ነበር። ማገልገል ታውቃላችሁ የትም ነው። በምንም ሙያ ላይ የተሰማራ ሰው አገልግሎት እየሰጠ ነው። በምንም ጉዳይ ተምሮ በምንም ሙያ ተመርቆ ስራ ላይ የተሰማራ ሰው አገልግሎት ላይ ተሰማርቷል። አገልግሎት የሚባለው ነገር በጣም አጥበን እንደ ሃይማኖተኛ ሰው ከቤተ ክርስቲያን ከሃይማኖት ተቋም ጋር የተያያዘ አድርገን ካስቀመጥን ይሄ ወደ ተሳሳተ ጎዳና ይወስደናል። ለዚህ ነው እጅግ በጣም ብዙ ሰዎች ዛሬ ምንም ስራ ይሰሩ በሃይማኖት ቤት ውስጥ ተሸፍነው ከስራ ርቀዋል። በነገራችን ላይ የሃይማኖት ተቋማት የስራ ቦታ ናቸው። እጅግ ብዙ ስራ አላቸው። ሃይማኖት ተቋም ውስጥ የትኛውም የሃይማኖት ተቋም ውስጥ ከሄዳችሁ ከተሰራ እጅግ ብዙ ስራ አለ። ስራ የሌለበት ቦታ የለም። ለዚህ ነው ይሄ መጽሐፍ አገልግሎትን ስራ ብሎ ይተረጉመዋል። የቀደመው ፍቅርህን ትተሃል፣ ስለዚህ ንስሐ ግባ። በምንድን ነው ንስሐ ምገባው ሲል የቀደመው ስራህን አድርግ ይላል። ስለዚህ ወገኖቼ ስራ ተብሎ ተፈቷል አገልግሎት። አንድ ሰው ስራ ላይ ከሆነ እያገለገለ ነው። ስራውን ቸል ካለ ግን ከአገልግሎት ርቆ እየኖረ ነው። አንድ ሰው ቢሮውን ከፍቶ ገብቶ አገልግሎት መስጠት ከጀመረ ስራ ላይ ነው ይባላል። ቢሮ ከፍቶ ዘግቶ መቀመጥ አገልግሎት አይደለም። ግን ከቢሮ የሚጠበቀው ነገር ለከስተመሮች ለደንበኞች መስጠት ግን አገልግሎት ነው። ማንም በተሰለፈበት ሙያ አገልግሎት እንዲሰጥ ይጠበቃል። በሌላ አነጋገር ስራ ላይ ነው የተሰማራው፣ ስራውን ሊፈጽም ይገባል። ይሄ እዚህ ቤተክርስቲያን ላይ ያለ መልአክ መልእክተኛ የተወቀሰው ስራውን ትቶ ነው። የቀደመውን ስራውን አቁሟል። ስለዚህ ከወዴት እንደወደቅ አስብ። አንድ ሰው አገልግሎት ሲያቆም ስራ ሲያቆም ወድቋል ማለት ነው። ይሄ መጽሐፍ ከወዴት እንደወደቅ አስብ ስለሚል አንድ ሰው ሙያ አለው፣ በዛ ሙያው እየሰራ ካልሆነ ወድቋል። ይሄ መጽሐፍ የሚነግረን ያንን ነው። እጅግ ብዙ ባለሙያዎች በዚህ ዘመን ሙያ አላቸው፣ ግን እየሰሩበት አይደለም፣ እያደረጉበት አይደለም። ወገኖቼ እግዚአብሔር ህዝቡን የሚያስለቅቀው ለአገልግሎት ነው፣ ለስራ ነው። ሰው አገልግሎት ሲያቆም ስራ ሲያቆም ወድቋል ማለት ነው። ይህንን የምትከታተሉ ተማሪዎች አሁን ልትኖሩ ትችላላችሁ። ትምህርት ስራ ነው። ለምሳሌ አንድ የአስረኛ ክፍል ተማሪ ነው። የዚህ ወጣት የዚህ ታዳጊ ስራ ምንድን ነው ሲባል መማር ነው። ሌላ ነገር አይጠበቅም። ለምን? የእሱ ዘመን የትምህርት ዘመን ስለሆነ። ስለዚህ መማር ስራ ነው። መማር ስራ ነው ወገኖቼ። አሁን አንዳንድ ሰው ትምህርት ላይ በነበረ ጊዜ አክቲቭ ነው። አንዳንድ ሰው የቀለም ትምህርት ላይ ለምሳሌ ሃይ ስኩል ተማሪ በነበረ ጊዜ፣ ዩኒቨርሲቲ ተማሪ በነበረ ጊዜ ተክቶ ነው የሚያነበው፣ ተክቶ ነው የሚያጠናው። ስኮር ለማድረግ እንቅልፉን አጥቶ ያጠናል። የሚገርማችሁ ግን ብዙ ጊዜ የሚታየው ክፍተት ሰው ትምህርቱን ከዩኒቨርሲቲ ከጨረሰ በኋላ ስራ ላይ ሲሰማራ እንደዛ ትጉ አይደለም። እንደዚህ አይነቱን ነው መጽሐፍ ወድቀሃል፣ ከወዴት እንደወደቅ አስብ ይላል። የቴዳ ቀድሞ የቀደመው ስራህን አድርግ ማለት እንደ ቀደመው ማንበብ፣ እንደ ቀደመው መትጋት፣ እንደ ቀደመው መስራት። ገንዘብ ሲመጣ አቅም ሲመጣ እንዴት ሰው ይቀንሳል? ሰው የተሻለ ህይወት ሲጀምር እንዴት ይቀንሳል? ለምሳሌ አንድ ተማሪ ዩኒቨርሲቲ ውስጥ እየተማረ ነው። መማር ስራ ነው። ዩኒቨርሲቲ ውስጥ ሆኖ ከሱ የሚጠበቀው መማር፣ ማጥናት፣ ፈተና ሲደርስ መፈተን፣ ፔፐር ሲኖር መጻፍ ነው። አለቀ። ከሱ የሚጠበቀው ይሄ ነው። እንዲህ አይነቱ ሰው ከአራት ወይም ከአምስት ዓመት በኋላ ከዩኒቨርሲቲ ተመርቆ ወጣ። ከዛ ለአገልግሎት ይሄዳል፣ የሆነ ቦታ ስራ ይጀምራል።
ከዩኒቨርሲቲ በወጣበት ንቃተ ህሊና ስራውን ካልሰራ ወደቀ ይለዋል የመጽሐፍ። ከወዴት እንደወደቅ አስብ፣ ስለዚህ ንስሐ ግባ ይላል። የቀደመው ስራህን አድርግ። የቀደመው ብሎ ሪፈር የሚያደርገው የቀደመውን ቀን ነው፣ የቀደመውን ትጋት ነው፣ የቀደመውን ፍጥነት ነው፣ የቀደመውን ንቃተ ህሊና ነው። ይሄ መጽሐፍ ንስሐ ግባ ትታሃል የሚለው ወገኖቼ፣ ለመጀመሪያ ጊዜ ስራ ስትጀምሩ በምን አይነት ፓሽን ነበር የምትሰሩት? በፊት ትምህርት ስትማሩ በምን አይነት ትጋት ነበር የምትማሩት? ስራ ስትጀምሩ ምን አይነት ትጋት፣ ምን አይነት ቃለ መሐላ ፈጽማችኋል? ቀድሞ እንዴት ነበር ስራ የምትሰሩት? በፊት እንዴት ነበር ትጋታችሁ? ቀድሞ እንዴት ነበር የተሰማራችሁበት ስራ ላይ ብርቱ የነበራችሁ? ዛሬ ያ ፓሽን አለ ወይ? ያ ትግስት አለ ወይ? ያ ጽናት አለ ወይ? ከሌለ መጽሐፍ ወድቃችኋል ይላል። ሰው ትላንትና በተነሳበት ስፒድ እየጨመረ ካልሄደ ወድቋል ማለት ነው። ይህ ወገኖቼ ከእድሜ መግፋት ጋር ከማርጀት ጋር አያያዝም። አንዳንድ ሰው የሆነ ዓመት ያክል ይሠራና ጡረታ ይወጣል። በአካል ስለሚደክም ነው። እምንሠራው ግን በልብ ነው። እምንሠራው ባይምሮ ነው ወገኖቼ። ለዚህ ነው የቀደመው ስራህን አድርግ። ሰው የቀደመ ትጋቱን፣ የቀደመ ንቃቱን፣ የቀደመ ብርታቱን፣ የቀደመ ጽናቱን፣ ቃለ መሐላውን መርሳት የለበትም የለበትም። አገልግሎት ነው፣ አገልግሎት ስራ ነው። እስቲ እንደዚህ ብዬ ልንገራችሁ። አንዳንድ ቦታ እንደ ስራ የሚቆጠረው የሰዓት ፊርማ መፈረም ነው። እሱ ከስራው አንድ ክፍል ነው። ሰው መስሪያ ቤት ሲገባ የሰዓት ፊርማ ሊፈርም ይችላል። ግን ማንም ሰው ይፈርማል። ሰው የትም ፊርማ የሚጠይቅ ቦታ መፈረም ይቻላል። ግን የሚገርማችሁ ተግባር ስራ ጥሪያችን ነው። አገልግሎት ጥሪያችን ነው። የተፈታንበት ዓላማ ነው። እግዚአብሔር እኛን ያስፈታበት ዓላማ ነው አገልግሎት። ያገለግለኝ ዘንድ ሕዝቤን ልቀቅ፣ ይሰራ ዘንድ ሕዝቤን ልቀቅ ብሏል እግዚአብሔር። የተፈታንበት ዓላማ ነው ስራ። አገልግሎት የተለቀቅንበት ዓላማ ነው። የእኛ ደረጃችን የሚመጥነን መስራት ነው፣ ማገልገል ነው። ሰው ግን ማገልገል ሲያቆም ወድቋል ይላል መጽሐፍ። ወድቋል፣ ወድቋል። እንዴት ሰው ታውቃላችሁ? ማንበብ ስራ ነው። ማንበብ ስራ ነው። እቅድ አውጥቶ የሆነ ነገርን መፈጸም ስራ ነው። ስራ የትም ነው ወገኖቼ። ቤት ስራ አለ፣ ከቤት ውጭ ስራ አለ። ስራ የሌለበት ስፍራ የለም። ሰው አውቆ ችላ ካላለ በስተቀር የሰው ልጅ የተፈታበት ነፃ የወጣበት ቁልፍ ዓላማ፣ በክርስቶስ አርነት የወጣንበት ቁልፍ ዓላማ ለስራ ነው። እግዚአብሔር እኛን ያስለቀቀበት ጉዳይ ለአገልግሎት ነው። ስለዚህ ህይወታችሁን ቼክ ማድረግ አለባችሁ። አገልግሎት ላይ ናችሁ ወይ? ስራ ላይ ናችሁ ወይ? ታውቃላችሁ፣ አንዱ የአገልግሎት ትርጉም ስራ ነው። ማገልገል ሰርቪንግ የሚለው ቃል ወርክ ተብሎ ተተርጉሟል። ስራ ነው፣ ተግባር ነው ማገልገል። ሰው ስራ ላይ ከተሰማራ እያገለገለ ነው፣ እያገለገለ ነው። ከስራ ውጭ ያለ ሰው ግን እያገለገለ አይደለም። እያገለገልኩ ነው ማለትም አይችልም። ታውቃላችሁ፣ ለዚህ ነው ከወዴት እንደወደቅ አስብ። አንድ ሰው ከአገልግሎት ርቋል ማለት ወድቋል። ለዚህ ነው መጽሐፍ ከወዴት እንደወደቅ አስብ ይላል። ዛሬ ይህን መልእክት የምትካፈሉ ሰዎች ምን ላይ ነው ያላችሁት? እግዚአብሔር ታውቃላችሁ ምክንያት አይቀበልም። እግዚአብሔር ምክንያታዊ አምላክ አይደለም። እግዚአብሔር ጻድቅ አምላክ ነው። ለውድቀታችን ምንም ምክንያት ልንሰጥ አንችልም። የሰው ሀብቱ ትጋቱ፣ ስራው፣ አገልግሎቱ የተፈጠረበት የተፈታበት የተለቀቀበት ዓላማ ነው። የትም ስራ አለ ወገኖች። መንፈሳዊ አገልግሎት ላይ የተሰማራችሁ ሰዎች ስራ አለ፣ መስራት አለባችሁ። እንዴ እስቲ ከእኛ መካከል የጳውሎስን ታሪክ የሚያውቅ ማን ነው? ጳውሎስ ታውቃላችሁ በስራ የሚያምን ሐዋርያ ነው። ይሰራ ነበረ። ልክ ነው፣ ያገለግላል። ጳውሎስ ያገለግላል፣ ግን በስራ የበረታ ማንነት ነበረው። ቤተ ክርስቲያን እያገለገለ ግን ድንኳን ደግሞ ይሰፋል። በገዛ እጆቻችን ብሎ ነው የተናገረው። በገዛ እጁ ጳውሎስ ድንኳን ይሰፋል። በቃ አገልግሎት ስራ ነው። የተፈታንበት ዓላማ ነው ወገኖቼ።
ሁሉ አገልግሎት ነው፣ ሁሉ ስራ ነው። መስበክ ስራ ነው፣ ድንኳን መስፋትም ስራ ነው፣ አገልግሎት ነው። ቤተክርስቲያን ውስጥ የሚያገለግላቸውን ሰዎች የእግዚአብሔርን ቃል የሚመግባቸውን ሰዎች ወጣ ብሎ ደግሞ ድንኳን ይሰፋላቸዋል። ገብቶታል ጳውሎስ ጥሪው? የተጠራበት ዓላማ የገባው ሐዋርያ ነው። ይሄ ነው ሐዋርያነት፣ ሞዴል ሐዋርያነት። መርጠን የምንሰራው መርጠን የምናገለግለው ነገር የለም የለም። በዚህ ዘመን አገልግሎት ትንሽ ትርጉሙ የተዛባ ይመስለኛል። ግን ዛሬ አንዱን ትርጉም ነው ነው ያነሳሁት። አገልግሎት ስራ ነው፣ ስራ ነው ወገኖች። ሰዓት ፊርማ ጠብቀን ጠዋት ፈርመን ገብተን ማታ በምንወጣበት ሰዓት እንደምንወጣበት ማለት ነው አገልግሎት። ኢንጌጅ የምንሆንበት ነው። በዛ የስራና የአገልግሎት ሰዓታችን ሌላ ምንም ነገር ልናስብ የማንችልበት ያ ወቅት ነው አገልግሎት፣ ወይም የአገልግሎት ጊዜ፣ የስራ ጊዜ። አገልግሎት ስራ ነው ወገኖቼ። ለዚህ ነው መጽሐፍ ከወዴት እንደወደቅ አስብ፣ ንስሐ ግባ። በምንድን ነው ንስሐ ምገባው ሲል የቀደመው ስራህን አድርግ። በቃ ቀድሞ ታከናውነው የነበረውን ነገር ያለማቋረጥ አድርግ። ያለማቋረጥ ማድረግ አለብን። አሁን ታውቃላችሁ ከዚህ ከኮቪድ-19 ጋር በተያያዘ ብዙ ተቋማት፣ ሃይማኖት ተቋማትን ጨምሮ ብዙ ተቋማት ዝግ ሆነው ሰንብተዋል። ግን የሚገርማችሁ በቃ በወጣው የአስቸኳይ ጊዜ አዋጅ ግን ሊሰበሰቡ የተገባቸው የሰዎች ቁጥር ተቀምጧል። በቃ እነሱም ማገልገል ስራ ነው። አንድ ሰውም ከተፈቀደ ማገልገል ስራ ነው። አራት ሰውም ከተፈቀደ ማገልገል ስራ ነው። ሺህ ሰውም ማገልገል ስራ ነው። አገልግሎት ወይም ስራ ከቁጥር ጋር አያያዝም። አንድም ሰው ማገልገል ይቻላል፣ መቶም ሰው ማገልገል ይቻላል። ይሄ እኮ መጽሐፍ ቅዱስ አይደል? መጽሐፍ ሲናገር እንደዚህ አለ፣ አንድ ሰው መቶ በጎች ነበሩት አለ። ሉቃስ 15 ላይ የታሪክ አለ። መቶ በጎች ነበሩት፣ አንድ ጠፋበት ይላል። አንድ በግ ጠፋበት፣ ከመቶዎቹ አንድ ጠፋ ይላል። የሚገርማችሁ 99ኙን በዱር ትቶ የጠፋውን ፍለጋ ሄደ ይላል መጽሐፍ። ሄደ አገልግሎት ነው፣ ስራ ነው። የጠፋውን ፍለጋ ነው የሄደው፣ ስራ ነው። ታውቃላችሁ መቶ ያገለግል የነበረ ነው። እንግዲህ ዩ ካን ኢማጂን መቶ ያገለግል የነበረ ይሄ እረኛ አንድ ነው የጠፋበት። 99ኙን በዱር ትቶ የጠፋውን ፍለጋ ሄደ ይላል፣ አገኘው ይላል። አገልግሎ ነው ያገኘው፣ ሰርቶ ነው ያገኘው፣ ደክሞ ነው ያገኘው። ሲጀምር እኮ የመጽሐፍ ምን አለ? ድካምህን አውቃለሁ፣ ትግስትህን አውቃለሁ፣ አውቃለሁ ስራህን አውቃለሁ ይላል። ያውቃል። የሚያውቅ ጌታ አለ። ምን እንደምናስብ የሚያውቅ ጌታ አለ። ምን እንደምንሰራ የሚያውቅ ጌታ አለ። ምን እያሰብን እንደሆነ የምንኖረው የሚያውቅ በላይ አለ። ምን አለ? ስራህን፣ ድካምህን፣ ትግስትህን አውቃለሁ። የሚያውቅ ጌታ አለ ወገኖቼ። የትም ስሩ፣ የሚያውቅ ጌታ አለ። በምንም ዓላማ ተንቀሳቀሱ፣ የሚያውቅ ጌታ አለ። ከሱ ዘንድ ምንም የተሰወረ ነገር የለም፣ ሁሉ በሱ ፊት የተገለጠና የተራቆተ ነው ይላል ወገኖቼ። 99ኙን በዱር ትቶ ሄዶ አንዱን ፍለጋ ሄደ፣ አገኘው ይላል። አገልግሎ ነው፣ ሰርቶ ነው። ይሄ ነው ስራ፣ ይሄ ነው አገልግሎት ወገኖቼ፣ ይሄ ነው አገልግሎት። አዋጅ ስለታወጀ እምንዘጋው ሾፕ የለም፣ እምንዘጋው ቸርች የለም፣ እምንዘጋው የአገልግሎት መስጫ የለም። መጽሐፍ ስለዚህ ነው ንስሐ ግባ ይላል። በምንድን ነው ንስሐ ምገባው? የቀደመው ስራህን አድርግ። መጀመሪያ የተነሳህበትን ይላል መጽሐፍ፣ የመጀመሪያውን ትጋት፣ የመጀመሪያውን ቅንነት፣ የመጀመሪያውን ፍጥነት፣ የመጀመሪያውን ፓሽን፣ የመጀመሪያውን ትግስት፣ የተሰጠ ማንነት ያስታውሰናል መጽሐፍ። ወገኖች እግዚአብሔር በአገልግሎት አይደራደርም። ስራ ነው ለእግዚአብሔር አገልግሎት።
ታውቃላችሁ እግዚአብሔር በስራ ላይ ያለ አምላክ ነው። ባገልግሎት ላይ ያለ አምላክ ነው። እግዚአብሔር አገልግሎት ላይ ነው። እግዚአብሔር ስራ ላይ ነው። ጌታ ኢየሱስ ይሄን ሲነግረን አባቴ እስከዛሬ ይሰራል አለ። እኔም ደግሞ ሰራለሁ። ከአባቴ ጋር የሚያመሳስለን እስከዛሬ ይሰራል። እኔም ደግሞ ሰራለሁ። ካቆምኩ ያባት ለውጥ አርጋለሁ ማለት ነው። ስራ ላይ መለገም ከጀመርኩ አገልግሎት ላይ መለገም ከጀመርኩ አገልግሎት ካቆምኩ ስራ ካቆምኩ የሚጠበቅብኝ ነገር በሙያዬ እንደቀድሞ በቅንነት መስጠት ካቆምኩ ያባት ለውጥ አርጋለሁ ማለት ነው። ጌታ ኢየሱስ ግን ሲናገር አባቴ እስከዛሬ ይሰራል። አገልግሎት ነው። እኔም ደግሞ እሰራለሁ። እኔ አሁን እስከምናገርበት እስከዚህ ደቂቃ ስራ ላይ ያለ ሰው አባቱ እግዚአብሔር ነው። በቀደመው ፍጥነት እየሄደ ከሆነ አባት አልቀየረም። ይህን ፕሮግራም የምትካፈሉ ሰዎች፣ ተማሪዎች፣ ባለስራዎች፣ የተለያየ ሙያ ላይ ያላችሁ ባለስልጣናት፣ የመጀመሪያው ቅንነትና የመጀመሪያው ቃል ኪዳን የገባችሁበት ተግባር ላይ ከሆናችሁ አባታችሁ እግዚአብሔር ነው። እስከዚህ ሰዓት ድረስ ስራ ላይ ካላችሁ፣ ተግባር ላይ ካላችሁ፣ ኮሚትመንት ላይ ካላችሁ አይ ካን አሹር ዩ ላረጋግጥላችሁ እችላለሁ በእግዚአብሔር ቃል እናንተን ንስሐው አይመለከታችሁ። ንስሐ ግባ የተባለው ግን የቀደመውን ስራውን ድሮፕ ያደረገ ነው። ንስሐ መግባት አለባችሁ። በቀደመው ፍጥነት የማትሰሩ ሰዎች፣ በቀደመው ታማኝነት ላይ ያልሆናችሁ ሰዎች፣ በመጀመሪያው ፓሽን ላይ ያልሆናችሁ ሰዎች፣ ገና ስትመረቁ በገባችሁት ቃል ኪዳን መሰረት እየሄዳችሁ ያልሆነ የመጀመሪያውን ትጋት የቀነሳችሁ ከመጀመሪያው መሰጠት ርቃችሁ ያላችሁ ሰዎች መጽሐፍ ቅዱስ ንስሐ ግቡ ይላል። በምንድን ነው ንስሐ ምገባው? የቀደመው ስራህን አድርግ። እንደ ቀደመው ሂዱ እንጂ እንደ መጀመሪያ ጊዜው አድርጉ እንጂ እንደ መጀመሪያ ጊዜ እንደዛ በቅንነት እንደምትሮጡበት ጉልበት እንደማትቀንሱበት በፍጹም እንደማትለግሙበት ሁሉን ነገራችሁን ገንዘባችሁን ኃይላችሁን እውቀታችሁን ጊዜያችሁን እንደሰጣችሁበት ጊዜ ካላረጋችሁ ንስሐ መግባት አለባችሁ። ለምን? የቀደመውን ተግባር ትታችኋል። መጽሐፍ ይሄንን ነው የሚለው። ምን አለ? አውቃለሁ አለ። ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። ያውቃል እግዚአብሔር። ድካምን ያውቃል፣ ትዕግስትን ያውቃል፣ ስራን ያውቃል እግዚአብሔር። ስራህን አለ፣ ድካምህን፣ ትዕግስትህን እግዚአብሔር ሜጀር ያረጋል። ሜጀር ያረጋል እግዚአብሔር። ያውቃል እግዚአብሔር። ወገኖቼ ጻድቅ አምላክ ያውቃል። ቅዱስ የሆነ አምላካችን ያውቃል። ይረሳ ዘንድ አመፀኛ አይደለም። ስለዚህ ወገኖቼ ወደ ቀደመው ነገር ተመለሱ። ወደ ቀደመው አገልግሎት፣ ወደ ቀደመው ትጋት፣ ወደ ቀደመው ታማኝነት፣ ወደ ቀደመው ሁሉን ነገር ወደ ሰጣችሁበት ዘመን እንድትመለሱ በጌታ ፍቅር አነሳሳችኋለሁ። አሁን ባርካችኋለሁ። ይህን ፕሮግራም የምትካፈሉ ሰዎች በናዝሬቱ በጌታ በኢየሱስ ክርስቶስ ዛሬ የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ፣ ይጥቀማችሁ በጌታ በኢየሱስ። ሁሉን የሚያውቅ ስራን የሚያውቅ ድካምን የሚያውቅ እግዚአብሔር በምን ጎዳና እንደምትሄዱ ያውቃልና በጌታ በኢየሱስ ክርስቶስ ስም ዋጋዬ ከኔ ጋር አለ ያለ አምላክ ዋጋችሁን ይክፈላችሁ። ስለምትሄዱበት የንጽህና መንገድ የቅንነት መንገድ እግዚአብሔር ብድራታችሁን ይክፈላችሁ በጌታ በኢየሱስ ክርስቶስ ስም። ለንስሐ የሚያበቃ ሕይወት ይስጣችሁ። ወደ ቀደመው ነገር ለመመለስ በተነሳችሁ ጊዜ እግዚአብሔር ኃይል ይስጣችሁ፣ ኃይል ያስታጥቃችሁ በጌታ በኢየሱስ ክርስቶስ ስም። ዛሬ የሰማችሁት ቃል የእውነት ትጥቅ ይሁንላችሁ። ዘመን ተሻግራችሁ ሂዱ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ድካምን የሚያውቅ ስራን የሚያውቅ ጽናትን የሚያውቅ እግዚአብሔር በእያንዳንዱ የሕይወት ምህዋራችሁ የከፈላችሁትን ነገር ሬጅስተር ያርግላችሁ፣ ይመዝግብላችሁ፣ ዋጋችሁንም በጊዜው ይክፈላችሁ። በናዝሬቱ በጌታ በኢየሱስ ክርስቶስ የቀደመውን ነገራችሁን እንድታረጉ እግዚአብሔር ጉልበት ይሆናችሁ። ለደካማው ኃይልን የሚሰጥ እግዚአብሔር በደከማችሁበት ጉዳይ ላይ ኃይል ይስጣችሁ። ዛሬም ፕሮግራም የምትካፈሉ ሰዎች የቃሉ ባለቤት ተከትሏችሁ ይውጣ። የሰማችሁት ቃል ዛሬ በሕይወታችሁ ይፈጸም። ከዛሬ ጀምሮ እስከ ለዘላለም ይሄ ቃል ትጥቅ ይሆናችሁ፣ ስንቅ ይሆናችሁ። በፍጹም ከደረጃችሁ ወርዳችሁ አትገኙ። እንዳትተጉ የሚያደርግ ክፉ ከመንገዳችሁ ይወገድ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ውጊያችሁን ይዋጋላችሁ። የሰማይ አምላክ መከናወንን ይስጣችሁ።
በቀንነት ስለምትሄዱበት ስለየትኛው መንቀስቃሴ እግዚአብሔር አቅም ይሆናችሁ። መቼ መውደቅ እድል ፈንታችሁ አይሁን። እግዚአብሔር በከፍታ ያራምዳችሁ። በኪሩቤል ላይ ተቀምጦ የሚሄድ እግዚአብሔር፣ በንፋስ ክንፍ የሚሄድ እግዚአብሔር ደረጃችሁን ከፍ ያርገው። የሰማችሁት ቃል ከዚህ ቀን ይጀምርባችሁ። ፍሬያማ ሁኑ። ምድር ኃይሏን ትስጣችሁ። ምንጫችሁ ብሩክ ይሁን። እናንተ ቤት የሚበላ እህልና ውሃ በጌታ በኢየሱስ ስም የተባረከ ይሁን። አቅማችሁ የተባረከ ይሁን። አይምሯችሁ የተባረከ ይሁን። ለበለጠ ነገር እግዚአብሔር አይምሯችሁን ያድስላችሁ። የበለጠ ነገር ስታረጉ ተገኙ። እግዚአብሔር ከዚህ የሚበልጥ ነገር በሕይወታችሁ ይፈጽም። ሰፋ ወዳለ ቢዝነስ፣ ሰፋ ወዳለ ሥራ፣ ሰፋ ወዳለ ኃላፊነት ይውሰዳችሁ። የበለጠ ኃላፊነት የምትሸከሙበት ትከሻ ይገጠምላችሁ። በነገር ሁሉ ፍሬያማ ሁኑ። በጌታ በኢየሱስ ክርስቶስም ዛሬ የሰማችሁት ቃል ከዛሬ ጀምሮ በሕይወት ዘመናችሁ ሁሉ ለጉዟችሁ ምግብ ይሁናችሁ። ኤልያስ መልአኩ የሰጠውን እንጎቻና ውሃ ከበላና ከጠጣ በኋላ 40 ቀንና 40 ሌሊት ያለማቋረጥ እንደሄደ በጌታ በኢየሱስም ወዳልተቋረጠ ሩጫ ልዑል ያስገባችሁ። በጌታ በኢየሱስም የሰማችሁት ቃል በእምነት ከናንተ ጋር ይዋሃድ። ውጡና በኢየሱስም ተከናወኑ። እኔ በጌታ በኢየሱስም ብዬ ቃሉ ከሚነገርበት ከዚህ ቴሌቪዥን ጣቢያ ባርካችኋለሁ በኢየሱስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን የማለዳ ስንቅ ቃል እዚህ ላይ አጠናቀናል። በሚቀጥለው ክፍለ ጊዜ በዚሁ ርዕሰ ጉዳይ ሌላ የመጽሐፍ ክፍል ይዤላችሁ ተመልሰን እንገናኛለን። በእያላችሁበት ይህ አዲስ ቀን በፊታችሁ እንደሰማችሁት ቃል ለእናንተ የተለየና የተቀደሰ የተባረከ ይሁን። ወጣችሁ ተከናወኑ እንዳትረሱ። እግዚአብሔር ሥራህን ያውቃል፣ ድካምህን ያውቃል፣ ትግስትህን ያውቃል። ግን እግዚአብሔር ንስሐ ግባ ይላል። እግዚአብሔር ንስሐ ግቡ ይላል። በምንድን ነው ንስሐ የምንገባው ካላችሁ የቀደመው ሥራችሁን አድርጉ። ይህ ቃል ቀኑን በሙሉ ስንቃችሁ ውጡና ተከናወኑ በኢየሱስ ስም አሜን።